غبرنا بيروتشين بانك روي ملكته غبرنا بيرو يتقوا قاموا كوا بكاليلا سرايلو غباتنا تكنولوجي ليا كرو وين كلا كرو دموز يبلا مني سر من باي سر غبرو با زلما ديراس قال اسفلكم بيرو كو مالت تشات دموز اندوم غبر كغبر يتسوسو يبلا مالت ارغت غبرنا شجر نو بيا ادلو فابريكا غنباتا كو قدت يازو كزار 10 عامت بفيت كامست اسك 7 يمادبر فابريكاو تشنغن ترستوا يلو يبابور غنباتاوس قمو يلو كاواش كومبرشا هارا غبا بابور بروجكت يهال بن يلو ايكونومي مارجينالايزيشن منلو يلو اندي نسا ما يفلك بنغراچن لا يي بروجكت علقو نبر اسك كومبرشا درس ሁለት አመት ሙሉ እየጮሁን መብራት አልሰጥም ያለው የፌደራል መንግስቱ ከዛ በኋላ ነው ወያኔ መጥቶ አወደሙ መልሶ ይካካስ ምናምን የተባለ ነገር የለም። የስኳር ፋብሪካዎች የመስኑ ግራንድ ሆኑ የኤሌክትሪክ ግንባታዎች ቆመዋል። ስለዚህ የኢኮኖሚ ፖሊሲያችንና የፕራዮሪቲ አካሄዳችን እንደው ያማራ ክልል የግብርና ቢሮን መጥቀስ ሳይሆን አጠቃላይ ሲስተም ከሆነ ችግር መኖሩን ያሳያል። ሌላው እንግዲህ የምስራቅ አማራን ያገናኛል ተብሎ ዓለም ከተማ ሰቆጣ የሚባል ፕሮጀክት ረስተን ይሆናል እንጂ ሁላችሁም ታውቁታላችሁ አይደል? 85 ነው የተጀመረው ይገርማችኋል 85 አመት ምረት ዛሬ 2015 30 አመት አላለቀም እንግዲህ ተመልከቱ። ይሄን የተነግ መንግስት አርሎ አድርጎብናል ያልኑ ያሁን መንግስትም አይነካውም ያናካው ሌሎችን ፕሮጀክቶች የመስኖ ፕሮጀክቶች በመራው ያማራ አካይ በተለይ በጎንደርና በጎጃም አካባቢ ሲፈሱ የሚውሉና የሚያድሩ ወንዞች እንዲገነቡ እቅድ ከተያዘ ብዙ አመታቸው 20 አመት ያልፋቸዋል አንዳቸውም አልተነኩም። ስለዚህ የኢኮኖሚ ጭቆና እየተካሄደበት ያለ ክልል ነው ምንለው ይሄንን በማስረጃ በማቅረብ ነው።